እስቲ እቺ ነገር እዩዋት። ምን ትመስላችኋለች? የቤት ውስጥ ማሳመሪያ አበባ መትከያ ምድራችን እጅግ ትንሽዬዋ እንግዲህ በእጅ የምትያዝ ፕሪንተር ነው። ብዙዎቻችሁ ምን ይሄ ኤቲኤም አይደል እንዴ ምናምን ልትሉ ትችላላችሁ። ይሄ ግን ኤቲኤም አይደለም፣ ወይም ደግሞ ዲጂታል ካርድ የቤት መግቢያ መውጫ ምናምን ሊመስላችሁ ይችላል። አይደለች። Subscribe Ethio Tech. ሰላም ውድ የኢትዮ ቴክ ዩቲዩብ ቻናሌ ቤተሰቦች እንደምን አላችሁ? ለማን ሁሉ ፒስ እግዚአብሔር ይመስገን አለውላችሁ። ሳምንት ወዴት ነበር? እኔ ጋር ሁሉ ሰላም ሁሉ መልካም። እንግዲህ ለዛሬ ይዤላችሁ የመጣሁት እንግዲህ 3 ምርጥ የቴክኖሎጂ ውጤቶችን ላስተዋውቃችሁ ላሳያችሁ ምን ይሰራሉ የሚለውን ደግሞ የሚገርመውን ነገርም እንግዲህ አብሬ ላካፍላችሁ ነው ማለት ነው የመጣሁት። ወደ ቪዲዮ እንምራ። እስቲ እቺ ነገር እዩዋት። ምን ትመስላችኋለች? የቤት ውስጥ ማሳመሪያ? አዎ። አበባ መትከያ? አዎ። ግን ሁላችን እንደምናውቀው የተለመደው አይነት ቤታችን የምናገኛቸው ወይንም ደግሞ በተለምዶ የምናውቃቸው የፕላስቲክ አይነት ዝም ብሎ አይነት አበባ መትከያ አይደለችም። እቺ ሉዋ ስማርት ፕላንተር ትባላለች። እጅግ በጣም ድንቅ የሆነ ስራ መስራት ትችላለች። እንግዲህ ሁላችንም እንደምንገነዘበው እጽዋቶች ስሜት አላቸው፣ ፊሊንግ አላቸው። በተለይ ደግሞ በአሁኑ ሰዓት በተለይም በብዙ ጥናቶች ይህንን እንግዲህ እየተደገፈ ይገኛል። እጽዋቶች ስሜት እንዳላቸው ይህንንም እንግዲህ ለማወቅ እጽዋቶች ስሜት እንዳላቸው አበባቸውና ቅጠላቸው ላይ እንግዲህ በሚያሳዩት የምልክቶች እንግዲህ ፊሊንጋቸውን መግለጽ ይቻላል። ለምሳሌ አበቦች በውሃ በብዛት አይፈልጉም። ያም ምንድነው? ይገላቸዋል፣ ያቃጥላቸዋል፣ ያጠፋቸዋል። የተመጣጠነ ውሃና የተመጣጠነ የፀሐይ ብርሃን ደግሞ ሲያገኙ ቅጠሎቻቸው ወይንም ሊፋቸው ያምርበታል፣ ያብባሉ፣ ቆንጆ ይሆናሉ ማለት ነው። በዛ እንግዲህ ስሜታቸውን መግለጽ ይችላሉ ማለት ነው። እንግዲህ ይህንን የተረዳችው ሉዋ ስማርት ፕላንተር በጣም በሚገርም ሁኔታ ውስጧ ሴንሰሮች አሉ። እነኚህ ሴንሰሮችን በመጠቀም እንግዲህ የተተከለው ተክል ሶይል ሞይስቸሩ ወይንም የአፈሩ እርጥበት፣ የብርሃን መጠኑ ከቤታችን ውስጥ የሚያገኘው የብርሃን መጠን ምን ያህል ነው ወይ፣ እንዲሁም ደግሞ የሙቀት መጠኑን እንግዲህ እነኚህ ሴንሰሮች በመተካት ሉዋ ስማርት ፕላንተር ላይ የተገጠሙትን 15 ኢሞጂዎች ለኛ እንዲታዩ ተደርገው በስክሪን ላይ የሚታዩትን 15 ኢሞጂዎች በመጠቀም እንግዲህ የአበቦቹን ስሜት ለኛ ያጋሩናል ማለት ነው። እንግዲህ ሉዋ ስማርት ፕላንተር ይሄ በጣም ለየት ያደርጋታል። የውሃ መጠኑን እየለካች አበባው ውሃ ያስፈልገዋል ወይም ደግሞ ውሃ በቅቶታል የሚለውን ለኛ ተነግረናለች። እንደገናም እንግዲህ ይሄን ሉዋ ስማርት ፕላንተር በጣም ለየት የሚያደርገው የራሱ የሆነ የሞባይል አፕሊኬሽን አለው። በዛ አፕሊኬሽን እንግዲህ በመጠቀም ኮኔክት በማድረግ ከዲቫይሷ ጋር ማለት ነው የአበቦቹን የተተከሉትን አበቦች እንግዲህ ጤንነት መከታተል የሚያስችል ደረጃዎች አሉት ማለት ነው። እንግዲህ በጣም ዩኒክ የሆነች ዲቫይስ ሆና ስላገኘዋት ነው ማለት ነው እንግዲህ ሉዋ ስማርት ፕላንተርን ዛሬ ያስተዋወቅኳችሁ። ሌላኛው እንግዲህ ለዛሬ መረጥኩላችሁ ሁለተኛው የቴክኖሎጂ የዘመነኛ ውጤት SelPic P1 ትባላለች። እቺ ደግሞ እንግዲህ የምድራችን እጅግ ትንሽዬዋ እንግዲህ በእጅ የምትያዝ ፕሪንተር ነች ማለት ነው። እቺ ፕሪንተር እንግዲህ በጣም በሚገርም ሁኔታ እንግዲህ እስክሪብቶ በሚመስል አይነት አያያዝ መያዝ የምንችለው አይነት የፕሪንተር አይነት ስትሆን እንግዲህ በማንኛውም አይነት ሁኔታና በማንኛውም አይነት ነገሮች ላይ ፕሪንት የማድረግ አቅም አላት። እንጨቶች ላይ፣ ፕላስቲኮች ላይ፣ ብረቶች ላይ፣ ኮምፒውተሮች ላይ፣ ኤሌክትሮኒክ ዲቫይሶች ላይ፣ ቲሸርቶች ላይ ኔሚት ማንኛውም አይነት ነገር ላይ እንግዲህ ፕሪንት ማድረግ የምትችል እንግዲህ በጣም ትንሽዬዋ የዓለማችን ፕሪንተር ነች ማለት ነው። SelPic P1 እንግዲህ ከውስጧ 8 አይነት ከለር አማራጮች አሏት ማለት ነው። በ8 አይነት የከለር አማራጭ እንግዲህ በድምጻችን ሊሆን ይችላል፣ የቮይስ ሪኮግኒሽን ሲስተማን በመጠቀም ሊሆን ይችላል፣ አለያም ደግሞ ከስልካችን ጋር በዋየርለስ ኮኔክሽን ኮኔክት በማድረግ እንግዲህ ዲዛይኖችን ከስፒችም ሊሆን ይችላል፣ ከቴክስትም ከዲዛይንም በመስጠት ሊሆን ይችላል ፕሪንት እንድታደርግልን በማዘዝ እንግዲህ በዚች ፕሪንተር በማንኛውም አይነት ዲዛይን ብያችኋለሁ፣ ከግራ ወደ ቀኝ፣ ከቀኝ ወደ ግራ፣ ከላይ ወደ ታች፣ ከታች ወደ ላይ ስፔሶችን በራሷ እየጠበቀች በመንሰጣትም ዲዛይን ስፔሶችን እያካፈለች ማለት ነው በአሪፉ ፕሪንት ማድረግ የምትችል እንግዲህ
ፕሪንተር ነች ማለት ነው። በዚህ ፕሪንተር እንግዲህ ምስሎችን፣ ቴክስቶችን፣ ሎጎዎችን፣ ባርኮዶችን፣ ኪውአር ኮዶችን እንዲሁም ደግሞ የተለያዩ አይነት ፕሪንት መደረግ የሚችሉ ከለርፉል የሆኑ ነገሮችን ጨምሮ እንግዲህ ፕሪንት ማድረግ እንችላለን በሴልፒክ P1 ፕሪንተር ማለት ነው። እንግዲህ በሶስተኛነት ለዛሬ ይዤላችሁ የመጣሁት ምርጥ የቴክኖሎጂ ፕሮዳክት እንግዲህ ኤርካርድ ትባላለች። እቺ እዚህ ስክሪኑ ላይ የምትመለከቷት ማለት ነው። እንግዲህ ብዙዎቻችሁ ምን ይሄ ኤቲኤም አይደል እንዴ ምናምን ልትሉ ትችላላችሁ። ይሄ ግን ኤቲኤም አይደለም፣ ወይም ደግሞ ዲጂታል ካርድ የቤት መግቢያ መውጫ ምናምን ሊመስላችሁ ይችላል። አይደለችም። እቺ ኤርካርድ እንግዲህ በጣም በሚገርም ሁኔታ በምድራችን ላይ በአሁኑ ሰዓት በጣም ተንሰራፍቶ ያለ የዋሌት የቦርሳን ስርቆት አለበለዚያ ደግሞ የመጣል ነገርን እንግዲህ ፕሪቬንት የምታደርግ በጣም ሁነኛ ሶሉሽን የሆነች የሁለት ኤቲኤሞችን ሳይዝ ያላት እንዲሁም ደግሞ ከ2 ዓመት ተኩል በላይ እድሜ መቆየት የሚችል ባትሪ ካፔብል የሆነች እንግዲህ ዋሌት ትራከር ነች ማለት ነው። በማንኛውም በቦርሳችን ውስጥ ሊሆን ይችላል የምንፈልገው ይጠፋብናል ብለን የምናስበው ነገር ላይ እንግዲህ ካርዷን እናገናኛታለን ወይም እናጣብቃታለን፣ ከስልካችን ጋር ኮኔክት እናደርገዋለን ማለት ነው። ባይዘታይም ያ ነገር ከኛ አካባቢ ሩቅ በሚሆንበት ሰዓት እንግዲህ በውስጡ በተገጠመለት 16 ዴሲበል የስፒከር ሲስተም እንግዲህ ሳይረን ማድረግ ወይም መጮህ ይጀምራል ማለት ነው። በስልካችንም እንግዲህ ወዲያው ከአፕሊኬሽኑን በመጠቀም እንግዲህ ኖቲፋይ ያደርገናል ያለበትን ቦታ። ቦርሳችን ሊሆን ይችላል፣ ዋሌታችን ወይም ሴንሲቲቭ የሆነ ባጎቻችን እኛ አታች ያደረግንበት ላፕቶፕ ሊሆን ይችላል። ያችን እንግዲህ ኤርካርድ ዲቫይሱን አታች ያደረግንበት ቦታ የት እንደሆነ በማፕ ፈልጎ ማለት ነው ቦታውን ያሳየናል ማለት ነው። እንግዲህ እቺን ኤርካርድ የዋሌት ትራከር ሲስተም ከ5 የስልክ ዲቫይሶች ጋር እንግዲህ ኮኔክት በማድረግ ሰፋ ባለ አማራጭ እንግዲህ እቃችንን በፍጥነት በአፋጣኝ የማግኘት እድሉ አለን ማለት ነው። እቺን ኤርካርድ እንግዲህ የዋሌት ትራከር ለየት ከሚያደርጓት ፊውቸሮች መካከል እንግዲህ NFC ወይም ኒር ፊልድ ኮሚኒኬሽን እንግዲህ ኢምቤድ የተደረገለት ሲስተም ሲሆን እንግዲህ በዚህም በNFC እንግዲህ ዲጂታል የሆነ ቢዝነስ ካርዶችን ዲዛይን አድርገን እንግዲህ ከዚህ በፊት እንደነበረው ቢዝነስ ካርዶቻችንን ፕሪንት አድርገን በእጅ በወረቀት ሳይሆን በዚች በNFC ኢኔብል በተደረገላት ዋሌት ትራከር ላይ እንግዲህ ቢዝነስ ካርዶቻችንን ኢምቤድ አድርገን ባሉ ዲቫይሶች ላይ በማስነበብ እንግዲህ የቢዝነስ ካርዶቻችንን ሼር ማድረግ የምንችልበትም አማራጭ እንግዲህ በዚች ካርድ ላይ ኢምቤድ ተደርጓል ማለት ነው። እንዴት ነበር እንግዲህ ለዛሬ ይዤላችሁ የመጣሁት የመረጥኳቸው 3 ምርጥ የቴክኖሎጂ ዘመንኛ ምርቶችን እንግዲህ ለኢኖቬተሮች ሊሆን ይችላል፣ ለእናንተም እንግዲህ ቴክኖሎጂን ለምትወዱ ሰዎች እንግዲህ ያስገርማል ያዝናናል ብዬ የመረጥኩላችሁ እነኚህ እንግዲህ 3 የቴክኖሎጂ ምርቶች ናቸው ማለት ነው። አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም ደግሞ ላይክ እና ኮመንት በማድረግ ኢትዮ ቴክ ቻናልን እንድታበረታቱ ጠይቃችኋል። የተለያዩ ሳይንስና ቴክኖሎጂ መረጃዎችን ከዚህ ቻናል ታገኛላችሁ። አብሬያችሁ የነበርኩት ፋኑኤል አዳወርቅ ነበርኩ። ስለነበረን ቆይታ በጣም ነው የማመሰግነው። ይመቻችሁ። ኢትዮ ቴክ ባውንስ ቻው።